ሁላችንም እንጸልያለን። ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ሰማይ ዙፋን፣ ምድር የእግር መረገጫ የሆነች ሁሉን የምትገዛ ምድርና ሞላ ሁሉ ያንተ የሆነች አምላካችን እግዚአብሔር፣ በዚህ ማለዳ ጌታ ሆይ በዚህ ስፍራ ላይሌ ታላቅነት እንሰግድላለን፣ እንገዛላለን። ክብር ሁሉ ለአንተ ይሁን። አምላካችን እግዚአብሔር ሆይ ሁላችን በሕይወት ያቆምከን አንተ ነህ። ጌታ ሆይ ይህን ታላቅ ቀን እንድናይ ይህንን ጊዜና እድል የሰጠን አንተ ነህ። አምላካችን እግዚአብሔር ሆይ በዚህ ሀገር ጌታ ሆይ የኢትዮጵያ ወንጌል አማኞች ጌታ ሆይ ይህንን ቀን ያዩ ዘንድ ይህንን እድል ይህንን ደጅ የከፈትክልን አንተ ስለሆንክ እናመሰግንሃለን። አምላካችን እግዚአብሔር ሆይ በዚህ ዘመን ጌታ ሆይ ይህን መልካም ዘመን አሳይህን። ልዑል እግዚአብሔር ሆይ በእንደዚህ አይነት ሁኔታ ሆነን እንድናመልክ በነፃነት እንድናመልክ ጌታ ሆይ ያንተን የስምን ታላቅነት በአደባባዮች ሁሉ ላይ እንድንናገር ስምን ጌታ ሆይ ታላቁን ስምን ከፍ ከፍ እንድናደርግ ስላገኘነው ስለዚህ ምሕረት እግዚአብሔር ሆይ ስለሰጠን ስለዚህ ታላቅ ቀን እናመሰግንሃለን። ክብር ሁሉ ለታላቁ ስም ይሁን። ታላቁ ስምን ከፍ ከፍ እናደርጋለን፣ እንሰግድላለን። ክብር ሁሉ ለአንተ ይሁን። ይህንን ቀን ስላሳየን እናመሰግንሃለን። እነሆ ጌታ ሆይ አባቶቻችን ያሳለፉት መንገድ የመከራ ዘመን፣ የስደት የእስራት ዘመን አልፎ እግዚአብሔር ሆይ በእንደዚህ አይነት መሰባሰብ ስለሆነልን ይህንን ደግሞ ያመቻቹልንን ጌታ ሆይ የሚያገለግሉንን የመንግስት ኃላፊዎችን እግዚአብሔር ሆይ ቅን ልቦና ሰጠ። ይህንን ስፍራ ለወንጌል አማኞች ጌታ ሆይ መገልገያ፣ እግዚአብሔር ሆይ ትውልድን መቅረጫ ስፍራ ጌታ ሆይ ብዙዎች የሚሰሩበት ስብዕናቸው የሚሰራበት የእውነት ቃል የሚነገርበት ስፍራ እንድንናገኝ እግዚአብሔር ሆይ እነሆ በእነሱ በኩል አልፈ እግዚአብሔር ሆይ ምሕረትን ስላሳየን እናመሰግንሃለን። አምላካችን እግዚአብሔር ሆይ አገራችንን ጌታ ሆይ እስከ ዛሬ ስለመራሃት ልዑል እግዚአብሔር ሆይ ከብዙ ጌታ ሆይ ከሚያስፈራ ከሚያስደነግጥ ሁሉ ስለጠበቅካት እናመሰግንሃለን። ልዑል ሆይ አሁንም ጌታ ሆይ ለታመኑ እጆች ሁሉ እንሰጣለን። ይህንን ቀን ለታመኑ እጆች እንሰጣለን። ጌታ ሆይ በዚህ ስፍራ ዛሬ ይህን የመሰረት ድንጋይ እናኖራለን። ይህን መሰረት ድንጋይ ስናኖር ጌታ ሆይ የሚመጣው ትውልድ ሁሉ እግዚአብሔር እንደረዳን ማየት ይችል ዘንድ አቤኔዘር እንዲሆንልን እለምንሃለን። አምላካችን እግዚአብሔር ሆይ እግዚአብሔር የረዳቸው ተብሎ ይነገር ዘንድ ይሄ ስፍራ ጌታ አቤኔዘር ይሆንልን። ይሄ ስፍራ ጌታ ሆይ ብዙ ታላላቅ ስራዎች የሚሰራበት ለዚህ ሀገር ጌታ ሆይ እነሆ ሁለንተናዊ እድገት የሚጠቅሙ ታላላቅ ስራዎች የሚሰራበት ስፍራ ይሁን። አገርን የሚያሳርፍ ትውልድን የሚያሳርፍ ስራ የሚሰራበት ስፍራ ይሁን። የሰው ስብዕና የሰው ማንነት የሚሰራበት ስፍራ ይሁን። ለአገርና ለትውልድ ለአህጉር ለዓለም ሁሉ የሚጠቅሙ ታላላቅ መሪዎች የሚነሱበት ስፍራ ይሁን። ልዑል እግዚአብሔር ሆይ ይህንን ስለምታደርግ እናመሰግናለን። አገራችንንም አሁንም ለታመኑ እጆች አሳልፈን እንሰጣለን። እስከ ዛሬ የመራህን ጌታ በሚመጡ ዘመናትም እንድትመራን አንተ ወዳየህልን ወደ ተስፋ እግዚአብሔር አገራችን እንድታሻግር አሁን ካለንበት ጌታ ሆይ ድቀት ውስጥ እንድታወጣን ብርሃን ለዚህ ምድር እንዲሆን እጸልያለሁ። በዚህ ምድር ላይ ብርሃን ይሁን፣ የእግዚአብሔር ብርሃን ይሁን፣ ጨለማን የሚያነሳ ይሁን። እነሆ ሰው ጌታ ሆይ እነሆ ነፃ ወጥቶ እግዚአብሔር የዘላለም አባቱ አንተን ያገለግል ዘንድ ይከተል ዘንድ እግዚአብሔር ካለብን ጫና የኢኮኖሚ ጫና ሁሉ እንድታወጣ ህዝብን እንድታሳርፍ እንጸልያለን። ለዚህ ምድር ሰላም ይሁን። ሰላም እንደ ወንዝ በዚህ ምድር ላይ ይፍሰስ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በመካከለኛው ሀገር ሁሉ የእግዚአብሔር ሰላም ይብዛ። የእግዚአብሔር ሰላም ምድርቱን ይግዛ። ለሁላችን ሰላም፣ ለሚወጣና ለሚገባ ሰላም ይሁን። እግዚአብሔር ለተለያዩ አገልጋዮች ጌታው ሰላም ይሁን። ለመንግስት ኃላፊዎች ሰላም ይሁን፣ ደስታ ይሁን፣ ስኬት ይሁን።
ይህን ማድረግ ስለሚቻል እናመሰግናለን። ታላቁ ስምን ከፍ ከፍ እናደርጋለን። በዚህ ስፍራ የምናከናውነው ፕሮግራም ሁሉ እግዚአብሔር ለአንተ ክብር፣ እግዚአብሔር ለትውልድ ሁሉ የሚጠቅም ይሁን። ከእያንዳንዳችን ጋር አሁን በትህትና የሚያገለግሉ ሁሉ የተባረኩ ይሁኑ። እግዚአብሔር የእጃቸው ሥራ የተባረከ ይሁን። ይህም በበጎ ፍቃድ ጌታ ሆይ ነው ለአገልግሎት የሰጡን። እነሆ እግዚአብሔር ሆይ የአዲስ አበባ መስተዳድር ጌታ ሆይ ሰራተኞች፣ አገልጋዮች፣ መሪዎች ሁሉ በአንተ የተባረኩ ይሁኑ። እግዚአብሔር ሆይ በነገር ሁሉ ስም ከፍ ከፍ ይበል። እናመሰግናለን። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ቅዱስና ኃያል የሆንክ የሰራዊት ጌታ እግዚአብሔር ክብር፣ ምስጋና፣ አምልኮ፣ ገናናነት ለአንተ ለከበረው ስም ይሁን። እግዚአብሔር ሆይ ይህንን ስፍራ ለዚህ ለወንጌል አማኞች አብያተ ክርስቲያናት ካውንስል ስለሰጠህ ጌታ ሆይ ይሄንንም እንዲሰጡ ደግሞ ጌታ ሆይ ለዚህ አገልግሎት እንዲሰጡ የተባበሩትንን ሁሉ እንድትባርክ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ በዚህ ስፍራ በሚሰራው ነገር ሁሉ የምትከብር አንተ ብቻ ሁን። እግዚአብሔር አምላካችን ሆይ ይህ ስፍራ እውነተኛው ወንጌል የሚሮጥበት በስም የተጠራው ሕዝብ እውነተኛ አንድነትን የሚመሰርትበት ጌታ ሆይ በዚህ ምድር ላይ ጽድቅ፣ ቅድስና፣ መልካምነት፣ በጎነት፣ የጽድቅ ተጽዕኖ የሚሰፋበት ስፍራ እንዲሆን እንጸልያለን። ለምድራችን ጌታ ሆይ ፈውስ ምክንያት እንድንሆን፣ ለምድራችን ሰላም ምክንያት እንድንሆን ጌታ ሆይ ሰባራውን ለመጠገን የፈረሰውን ለማደስ የሚሆን ስራ የምንሰራበት እንዲሆን ይህንን ስፍራ እንድትባርክ ለአንተ አደራ አሳልፈን እንሰጣለን። እግዚአብሔር ሆይ ፍጹም አንድነትን፣ ፍጹም ፍቅርን፣ ፍጹም መቀባበልን ጌታ ሆይ አንተ ለሰጠህን ተልእኮ ወደ ዓለም ሁሉ ወንጌልን ለማድረስ ሰዎችን ደግሞ እውነተኛ የአንተ ደቀ መዛሙርት የአንተ ተከታዮች ለማድረግ ጌታ ሆይ ለምንሰራው ስራ የሚያስተባብር ቦታ እንዲሆን በዚህ የሚሰራው ስራ ሁሉ ከማንም በላይ አንተን ከፍ ከፍ የሚያደርግ ፈቃድህም የሚፈጸምበት እንዲሆን እንጸልያለን። እግዚአብሔር አምላካችን ሆይ ስላደረከው መልካም ስራ ልትሰራም ስላለው በጎና መልካም ስራ ሁሉ ክብርን ላንተ እንሰጣለን በጌታ በኢየሱስ ስም። ለእግዚአብሔር ክብር ሁላችንም የምንችል ሰዎች በእግራችን ቆመን እግዚአብሔርን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ከአንድ ስፍራ ላይ የእግዚአብሔርን ቃል አነብና በዚህ ቃል መሰረት አመስግነን ጨርሳለን። ክብር ለእግዚአብሔር ይሁን። አንደኛ ዜና ምዕራፍ 29 ቁጥር 10 ላይ ጀምሮ ያለውን ቃል አነባለሁ። እንዲህ ብሎ ይናገራል የእግዚአብሔር ቃል፣ ዳዊትም በጌታ በኢየሱስ ስም አነበዋለሁ። ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነትና ኃይልም ክብርም ድልም ግርማም ላንተ ነው። አቤቱ መንግሥት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ባለጠግነትና ክብር ካንተ ዘንድ ነው፣ አንተም ሁሉን ትገዛለህ። ኃይልህና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉ ኃይልን ለመስጠት በእጅ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብርህ ስምህን ምስጋና እናቀርባለን። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብር ስምህ ምስጋና እናቀርባለን። ሁሉ ካንተ ዘንድ ነውና ከእጅ የተቀበልነውን ሰተናልና ይህን ያህል ችለን ልናቀርብ እኔ ማን ነኝ? ሕዝቤስ ማን ነው? እያለ ዳዊት ይናገራል። የምፈልገው ቃል በጣም ከላይም ጀምሮ ያለውን ቃል ሰምተናል። ቁጥር 13 ላይ ግን እንዲህ ይላል፣
በተሰጠን ነገር ላይ አሁንም እንግዲህ ይላል አምላካችን ሆይ እንገዛልሃለን ለክብር ስምህ ምስጋናን እናቀርባለን ይላል ክብር ለእግዚአብሔር ይሁን ክብር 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 ለወደደን በደሙ ላጠበን ክብር ወገኖቼ ክብርን ስጡ በጭብጨባ ቢሆን በእልልታ ቢሆን የእግዚአብሔርን ስም አክብሩት ወገኖቼ እግዚአብሔር ብርቱ እግዚአብሔር ኃያል እግዚአብሔር ቅዱስ እግዚአብሔር መልካም እንደ እግዚአብሔር ያለ ማንም የለም በሰማይና በምድር ሙሉ ስልጣን ያለ ሁሉን ታደርግ ዘንድ ቻይ ሐሳብ ከቶ ማይከለከል ርህራይና ፍቅር የተሞላ የእስራኤል ታዳጊ ቅዱስ እግዚአብሔር በምትወደው ልጅ በጌታ በኢየሱስ ስም ስላደረክልን ቸርነት እናመሰግናለን እና ከብረሃለን እና ከብረሃለን ለና ከብር ቆመናል ጌታ ሆይ ምስጋናን አታሳንሽ ይላል ቃልህና ዛሬ እናመሰግናለን እና ከብረሃለን ክብር ላንተ ይሁን ለስም ክብር ይሁን ለመንፈስ ክብር ይሁን ለጸጋ ክብር ይሁን ለታላቅነት ለአምላክነት ክብር ይሁን እግዚአብሔር ብርቱ እግዚአብሔር ኃያል እግዚአብሔር ቅዱስ እግዚአብሔር እውነተኛ አምላክ እና መሰግነሃለን እንዳንተ ያለ ጌታ እንዳንተ ያለ ንጉስ እንዳንተ ያለ ቅዱስ እንዳንተ ያለ ጻድቅ እንዳንተ ያለ እውነት እንዳንተ ያለ ብርቱ እንዳንተ ያለ ታማኝ የለም የለም እና መሰግነሃለን እና ከብረሃለን እንደ ተነበበው ቃል እንገዛልሃለን አልገዛ ያለው ልባችን ዛሬ እግዚአብሔር ሆይ ቃል እንገባለን በጌታ በኢየሱስ ስም እንገዛልሃለን ስምህ የተቀደሰ ይሁን አድርገህልናል ለዘላለም ተባረክ ያንበሳ ደቦል በንጥቂያው ላይ ሲያገሳ ብዙ እረኞች ተሰብስበው ቢጮሁበት ከድምጻቸው የተነሳ እንደማይፈራና እንደማይዋረድ እግዚአብሔር ለጽዮን ሊዋጋላት ይወርዳል ይከልላታል ይታደጋታል አልፎም ያድናታል ጠላቶቿን ግን በሰው ባል ሆነ ሰይፍ ይቀጣል እንደሚል ይሄ ለአይናችን ድንቅ ነው ጌታ ሆይ አልፎ ማዳን ስላደረክልን እናመሰግናለን ብዙ ጠላት ይያለ አልፎ ማዳን እግዚአብሔር ሆይ አሳልፈን ስለሰጠን እናመሰግናለን ስምህ የተቀደሰ ይሁን አድርገህልናል ለዘላለም ተባረክ አንድ ልመናለን ደግሞ ዘላለም አምላክ እግዚአብሔር ሆይ እግዚአብሔር ሆይ ትልቁ እግዚአብሔር ብርቱ እግዚአብሔር ክብራችን እግዚአብሔር እኔ ላንቺ ዝርግፍ ጌጥሽ ነኝ ብለላልካት እስራኤልን ዛሬም ለክብር ትለሆነችው ቤተክርስቲያን አንተ እግዚአብሔር ነህ አንተ ዝርግፍ ጌጥ ነህ ክብር ላንተ እናመጣለን ስለረዳህን እናመሰግናለን አሁንም አዛብ ቢያጉረመርሙ ወገኖችም ከንቱ ነገር ቢናገሩ አለቆችና የምድር ነገስታት በመሲሁና በእግዚአብሔር ላይ ቢነሱ እኔ ግን በተቀደሰው ተራራዬ ላይ ንጉሴን ሾምኩት አንተ ልጄ ነህ እኔም ዛሬ ወለድኩ ለምነኝ አዛብን ለርስት የምድር ዳርቻን ለግዛት እሰጥሃለሁ ብለሃልና ዛሬ በኢየሱስም ይሄ ቤት ጌታ ሆይ ወደ ሞት የሚነዱበት የምንታደግበት ሊታረዱ የተወሰኑበት የምናድንበት ተስፋ ለሌላቸው የምንፋረድበት ለዲዳዎች አፋችንን የምንከፍትበት ወንጌል በድንቅ በታምራት የሚሰበክበት ቤቴ የጸሎት ቤት ነው ብለሃል ቤቱ የጸሎት ቤት ይሁን የጭቅጭቅ ቤት አይደለም የክርክር ቤት አይደለም ቤቱ የጸሎት ቤት ነው የሚሰራው ቤት የጸሎት ቤት ይሁንልህ አንተ የምትከብርበት ይሁንልህ እኛ የምንታነጽበት ይሁንልህ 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 ኢየሱስ ኢየሱስ የትንሣኤው ጀግና የናዝሬቱ ኢየሱስ የታረድከው በግ ዋጋ የከፈልከው አንተ ነህና ቤቱ የጸሎት ቤት ይሁንልህ አሜን ይሁን አሜን ይሁንልን እግዚአብሔር ብርቱ አምላክ እጅግ አድርገን እናመሰግናለን ዛሬ የመሰረት እግዚአብሔር ሆይ ድንጋይ ሊጣል ነው
እግዚአብሔር ሆይ በኢየሱስ ስም ብሩም ገንዘቡም ወርቁም ያንተ ነው። እጥረት ውጥረትም እንዳይሰማን ጸልያለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሁሉን እግዚአብሔር ሆይ ያዘጋጀ እግዚአብሔር ነው ይላል ቃልህና፣ ዛሬ በኢየሱስ ክርስቶስ ስም ጌታ ሆይ የሚያስፈልገን ነገር በውርደት አይደለም፣ ተጨንቀን አይደለም፣ ምን አድርገን ነው ብለን ተበድረን አይደለም። በክብር አሜን። ቤቱ በክብር ይሰራ። አሜን። በኢየሱስ ስም በክብር ይሰራ። እርስ በርስ መከባበርን፣ እርስ በርስ መዋደድን፣ እርስ በርስ መቀባበልን ከምንጊዜውም በላይ ጌታ ሆይ የጥበብ ሁሉ መጀመሪያ አንተን መፍራት ነውና ከሕጌ ፈቀቅ እንዳይሉ መፈራቴን በልባቸው ውስጥ አኖረዋለሁ እንዳልክ አንተን ፈርተን አንተን አክብረን ለአንተ ተገዝተን አቤቱ በኢየሱስ ስም ስራው እንዲጠናቀቅ ጸልየናል። ይህንን ስንጸልይ ደግሞ ጌታ ሆይ ያ የከበረው መንፈስህ፣ ያ ክቡር የሆነው መንፈስህ፣ ያ ደስ የሚያሰኘው መንፈስህ በኢየሱስ ክርስቶስ ስም ሁለንተናችንን ይግዛ። አሜን፣ ይግዛ። ከዚህ ባሻገር ግን እታገላለሁ የሚል የጠላት አሰራር፣ አጋንንታዊ ሚስጥር እግዚአብሔር ሆይ በተለይ የክደቱ መንፈስ እንዴት ብሎ የሚጋፋ ከስምህ ስልጣን የተነሳ መሠዊያው ይሰንጠቅ፣ ኃይሉ ጉልበቱ የተመታ የሆነ አድራሻችን ይጥፋበት። የሎጥንም ቤት ፈልገው እግዚአብሔር ሆይ ድከም እንዳሉ ይሄ ነገር እንዳይሰራ አቤቱ የሚታገሉ ሁሉ ይድከሙ በኢየሱስ ስም። መጋደላችን ከደም ከስጋ ጋር አይደለም። የመናፍስቱ አሰራር፣ የወንጌል ጠላት፣ የምስራቹ ቃል ጠላት፣ የእግዚአብሔር ቃል ጠላት፣ የክርስቶስ ኢየሱስ ተቃዋሚ መንፈስ ከስም ስልጣን የተነሳ በኢየሱስ ስም የተመታ ይሁን። አሜን፣ ይመታ። አሜን፣ ይመታ። እግዚአብሔር ብርቱ አምላክ ስምህ ይባረክ። አሁንም ሀገራችንን ምድራችንን ለአንተ አሳልፈን እንሰጣለን። ምህረት ይግነንልን። በቃ ምን እንላለን? ይቅር በለን። በልጅ በኢየሱስ ስም ይቅር በለን። ሰሜን ደቡቡን፣ ምስራቅ ምህራቡን፣ መሀል አገሩን፣ የሀገር መሪዎችን፣ የሃይማኖት መሪዎችን፣ ገበሬው፣ አስተማሪው፣ ተማሪው፣ ነጋዴውን፣ ህፃናት፣ ወጣቱን ይዘን አንድ ልመና እንለምናሃለን። አጥፍተናል። በማወቅ ባለማወቅ፣ በስተት በድፍረት፣ በልቦና ክፋት፣ በእውቀት ማነስ የተሰሩ ኃጢአቶች አሉ። ዛሬ ግን ይቅር በለን። አሁን ይቅር በለን። በምትወደው ልጅ በኢየሱስ ስም ይቅር በለን። በደም መታጠብ ይሆነልን፣ መቀደስ ይሆነልን። ልዑል ማደሪያውን ቀደሰ እንደሚል ዛሬ ህዝብ የተቀደሰ የሆነ አቤቱ በኢየሱስ ስም የሀገር መሪዎችንን በተለይ የተሰጠንን መሪ አቤቱ ጠቅላይ ሚኒስቴር አብይን በምህረት እንድታስበው እንጸልያለን። በኢየሱስ ክርስቶስ ስም ጥበቃ ይብዛለት። ጸልዩልኝ አለ። እግዚአብሔር ሆይ በምትወደው ልጅ በኢየሱስ ስም እንዴት ጥሰ ወጣ ስትል ስሙን ፋሬስ አለችው እንደሚል እንዴት ጥሶ ወጣ እስኪባል ድረስ ጥሰት ይሆንለት። የጠላትን ከፍታ መርገጥ ይሆንለት። ኃይል ይለቀቅለት። ጸጋ ይብዛለት። መልካምነትን በፊቱ እንድታሳልፍ እንጸልያለን። በጤንነት የተባረከ ይሁን። በክንውን የተባረከ ይሁን። በእውቀት የተባረከ ይሁን። እግዚአብሔር ሆይ ይህ እግዚአብሔር አምላካችን ነው። እሱ ለዘላለም ይመራናል እንደሚል ቃልህ ለዘላለም በአንተ ምሪት ውስጥ አስገባ ነው። በዘመኑ ኩሌታ አይወሰድ። በዘመኑ ቁጥር እንድትሞላ ጸለይንለት። አቤቱ የክፉ ጉልበት ይሰበር። ኤርምያስ እንዳለው ጌታ ሆይ ዛፉን ከነፍሬው እንቁረጥ ብለዋል ብሎ እንዳለ ዛሬ ምድሪቷ ጌታ ሆይ ዛፍን ከነፍሬ መቁረጥ የለመደች ናትና ይሄንን እግዚአብሔር ሆይ በኢየሱስ ስም የአውሬው ጉልበት እንዳገኘው በኢየሱስ ስም በደሙ ሸፈን ነው። ክብር ላንተ ይሁን። እናመሰግንሃለን በጌታችን በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። ይህን ላደረገ ጌታ ምስጋና፣ ክብር፣ አምልኮ፣ ስግደት ለሱ ይሁን። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር እንዲህ ይላል፣ አቤቱ በልቤ ሁሉ አመሰግናለሁ፣ ተአምራትንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ።
ልዑሎይ ለስምህ እዘምራለሁ ይላል። ሃሌሉያ። አቤቱ በልቤ ሁሉ አመሰግናለሁ፣ ታምራትንም ሁሉ እናገራለሁ። ባንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑሎይ ለስምህ እዘምራለሁ ይላል። ሃሌሉያ። ይህን ላደረገ ጌታ እስኪ ክብር እንሰጣለን። ሃሌሉያ። ኦ ኢየሱስ ተባረክ፣ መንፈስ ቅዱስ ተባረክ። የረዳን አምላክ እግዚአብሔር እናመሰግናለን። በእውነት በእድሜያችን ለእግዚአብሔር ምሕረትን እያበዛህልን፣ መልካምነትን እያበዛህልን ጌታ ሆይ ለዚህ ቀን ስላበቃህን፣ በእውነት ደግሞ እግዚአብሔር ይህንን አደረገ፣ እግዚአብሔር ይህንን ሰራ ብለን እግዚአብሔርን የምናመሰግንበትን እድል ስላገኘን፣ ሃሌሉያ። እስኪ አሁንም ደግመን ለዚህ ጌታ ክብር እንሰጣለን። ሃሌሉያ፣ ሃሌሉያ። እናመልክሃለን፣ ሃሌሉያ ኢየሱስ Yeah.
በሰራው እንደነቃለው በማዳኖ የለህም መሳዬ በምድር በሰማይ የለህም ኩያ የለህም የለህም ኩያን እስኪ የለህም መሳይ በሉት አሌሉያ የለህም መሳዬ በምድር በሰማይ የለህም ኩያን የለህም ኩያን አሌሉያ እኔ ገረማለሁ በስራው እገረማለሁ በማዳኖ እገረማለሁ በውለታው እገረማለሁ ሃሌሉያ እናመልክሃለን ኢየሱስ ሃሌሉያ ሃሌሉያ የኔ ጌታ እስኪ በዚህ ጌታ የተገረመ ይዘምር ሃሌሉያ እኔ እገረማለሁ በስራው እገረማለሁ በማዳኖ እገረማለሁ በውለታው ባንተ ተደንቃለሁ የሚል እኔ እደነቃለሁ በስራው እደነቃለሁ በማዳኖ አሁንም እግዚአብሔር እናመልካለን ሃሌሉያ በያሬዳዊ መዝሙር ደግሞ ከዚህ ጌታ ጋር በእውነት እግዚአብሔርን ከፍ እናደርጋለን ሃሌሉያ ሃሌሉያ
Yeah.
ሃሌሉያ ወለት እግዚአብሔር ከፍ እናደርጋለን ሃሌሉያ
I'm like,
ቅዱሶ የተለየ ከኃጢአት እርግማን ኢየሱስ ክብር ይገባ እንሰግድልሃለ እንዘምርልሃለ እልል እንልልሃለ አሜን እነሆ ሙሽራው ይመጣል ተቀበሉት ዘንድ ውጡ የሚል ሁካታ ሆነ በዚያ ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ ሰነፎቹ ልባሞቹን መብራታችን ሊጠፋብን ነው ከዘይታችሁ ስጡን አሏቸው ልባሞቹ ግን መልሰው ምናልባት ለኛና ለናንተ ባይበቃስ ይልቁስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው ሊገዙም በሄዱ ጊዜ ሙሽራው መጣ
ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርግ ገቡ። ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። በዚህ ክፍል ይህን መድኃኒታችን ኢየሱስ የተናገረው በጣም የሚያስገርም ነው። ብዙዎቻችን የምናውቀው ክፍል ነው በእውነት። ንቁና የተዘጋጀ ልባም ሰው መለኪያው ምንድን ነው? ዛሬ በዚህ አቅጣጫ ነው መናገር የምፈልገው። ንቁ ሰው ማን ነው? ልባም ሰው ማን ነው? እግዚአብሔር ሲመዝነው ልባም የሚለው ሰው ማንን ነው? እንደምታዩት አምስቱም ሰነፍና ልባም ከመባላቸው በፊት ማዕረጋቸው አንድ ነው። ቆነጃጅት ሙሽራው ሲመጣ ነው ለሁለት የተከፈሉት። እኩሌታው ሰነፍ፣ እኩሌታው ልባም ተባለ። ምንድን ነው ልባምና የሰነፍ ሚዛን? ልባምና ሰነፍ ያሰኛቸውስ ምንድን ነው? ክፍሉን ስታጠኑ ማቴዎስ እንደዘገበልን እነዚህ ሰነፎቹ በጊዜ ላይ ባላቸው አመለካከት በሚመኩበት ነገርና በአምላክ ባህሪ ሙሉ እውቀት ማንነት ነው የተመዘኑት። ዛሬ ስለ ጊዜ ያለን አመለካከት አይደለም በእግዚአብሔር ቃል ላይ ያለን አመለካከት፣ እንዲያውም ስለ እግዚአብሔር ሙሉ የባህሪ እውቀታችን ለሁለት ሊከፍለን ይችላል። ሰነፎቹ እዩ፣ በኢየሱስ ዘመን የነበሩ ሚዜዎች ሙሽራው በመጣ ሰዓት በሚገባበት ቤት ነው እያበሩ የሚጠብቁት። ሙሽራ ይሰረቃል ተብሎ ስለሚታሰብ በሩ ይቆለፋል፣ አይከፈትም። ሚዜዎቹ ያውቃሉ። ስለዚህ ገንዘብ መግዣ ብር ሰጥቷቸዋል። ጀሪካን አላቸው፣ የሚገዛበትን ያውቃሉ። አምስቱ ግን ምን አሉ? ቶሎ ሙሽራው ይመጣል አሉ። ማን ነገራቸው? የሰነፍ ልባቸው ነው የነገራቸው። ስለ ነገ የሚሆነውን ማን ያውቃል? ነገ በሚሆነው አትመካ ተብሎ እንደተጻፈ ጊዜ በእግዚአብሔር እጅ ነው። ሰነፎቹ ቶሎ ይመጣል ብለው ራሳቸውን አሳምኑ። አየ፣ በጊዜ ላይ የተሳሳተ ምልከታ ሲኖራቸው ጀሪካኑን ተኙበት፣ ባዶ ጀሪካኑን። ገንዘብ አላቸው፣ ቀበሩት መክሊቱን። መግዛት ሲችሉ አይደለም መግዣም እያላቸው የሚገዛበትን ቦታ እውቀት ሳያጡ ስለ ጊዜ ቀመራቸው በእንቅልፍ እንዲያሳልፉት አደረጋቸው። ልባሞቹ ግን ይው ቶሎ ይመጣል እሰይ፣ ባይመጣስ? የተሰጠንን ገንዘብና ጊዜ ማባከን የለብንም። ቶሎ እንግዛሉ። በኩራዝ ብቻ ሳይሆን በጀሪካን ዘይት ያዙ። ልባምና ሰነፍን በምን ይታወቃል? በጊዜ ላይ ባለው አመለካከት ነው። መድኃኒታችን ያለውን ታውቃላችሁ፣ ቀን ሳለ የላከኝን ልፈጽም ይገባኛል። ማንም ምንም የማይሰራበት ሌሊት ይመጣል። ቀን ሳለ እግዚአብሔር ሲመሽና ሲነጋ የሚሰጠን ጊዜ ስለምንድን ነው? ሙሽራው ይመጣ ዘንድ ልናፋጥን። እድሜና ገንዘብ እውቀትና ጉልበት ሰጠን። አንዳንዱ ይቀብረዋል፣ አንዳንዱ ለራሱ ይኖርበታል፣ አንዳንዱ ለሙሽራው ይዘጋጅበታል። በእስራኤል መንግስት ዳዊትን እግዚአብሔር ቀብቶ ሲያስነሳላቸው አብርሃም ልጁ ይስሐቅን በሰዋበት በሞሪያም ተራራ ላይ አይደለም በእግዚአብሔር ጣት የተጻፈውን ቤተ መቅደስ ይሰራ ዘንድ በእግዚአብሔር ጣት የተጻፈ ማስተር ፕላን ነው። እውነተኛ አምላክና የተፈተነ ቃል እንዳለ እንዲያውቁ ለዓለም ሕዝቦች ሁሉ በምድር እምብርት ላይ ቤተ መቅደስን ለመስራት እግዚአብሔር ቸኩሏል። እስራኤል የእግዚአብሔር ችኮላ አጀንዳ አልገባቸው። አዶንያስን ያስነሳሉ፣ አቤሴሎምን ያስነሳሉ። ዳዊት መቅደሱን እንዳይሰራ ፋታ ነሱት። የእግዚአብሔርም ቁጣ ነደደ ይላል። ሄዳችሁ እግዚአብሔር እውነተኛ አምላክና የተፈተነ ቃል እንዳለ አሕዛብ ሁሉ እንዲያው የቸኮለበት አጀንዳ አለ። ያ አጀንዳ ምንድን ነው? የቤተ መቅደሱ መሰራት ነው። ከክርስቶስ ምጽአት ጋር የሚገናኝ ነው። ታውቃላችሁ፣ ይህም ቤተ መቅደስ አፍርሱት በሶስት ቀን አስነሳዋለሁ ብሎ ስለ ሰውነቱ እንደተናገረ በብሉይ ኪዳን በጥላ የተመሰለው ሰለሞን የሰራው ቤተ መቅደስ ነው። እንዳይሰራ ግን የእስራኤል ልጆች የተቀባውን ፋታ ነሱት። ስለ ምድራዊ አጀንዳ ውስጥ ገቡ። እግዚአብሔር ቁጣው ነደደ። ስለዚህ እነዚህ ሰነፎች እግዚአብሔር ዘመናትን የሚሰጥ ወራትን ቀናትን የሚሰጥ ሰማይ ምድር ከመጠቅለሉ በፊት ልጁ ኢየሱስ ክርስቶስ ይታይ ዘንድ የተፈተነ ቃልና እውነተኛ አምላክ የሚያድን አምላክ ለአሕዛብ ሁሉ እንዲሰበክ ነው። እነሱ ግን ባዶ ጀሪካን ላይ ተኙ። ታውቃላችሁ፣ ጊዜ በጣም ውድ ነው። እግዚአብሔር በጊዜ ላይ የሚያለምጠውን ያለ ቅጣት አይተወውም። በእውነት አንድ ዓላማ ጉልህ ዓላማ አንድ ዓላማ አለው እግዚአብሔር። የልጁ ኢየሱስ ክርስቶስ ከመምጣቱ በፊት ሥጋ የለበሰ ሁሉ ወንጌል ይሰማ ዘንድ አጀንዳው የቤተ ክርስቲያን ነው። ብዙ ሰው ግን ይተላለፋል። ፖለቲካ ይመጣል ይሄዳል።
የማያልፍና የዘላለም መንግስት የዘላለም ወንጌል ላይ ሊተጓልቻሉ ማምስቱ ተኙበት መክሊታቸው ላይ አባከሙት። እግዚአብሔር የሰጣቸውን ጊዜ እንደምታውቁ ከእናቱ ሆድ መንፈስ ቅዱስ የተሞላ ዮሐንስ ለሄሮድስ ወንጌል ይሰብከው ነበር። ንስሐ ግባ ወንድምህን ሚስት ፍታ፣ ስለ ፍርድና ስለ ኩነኔ ስለ ጽድቅ ይነግረው ነበር። ለምጽአቱ እንዲዘጋጅ ወህኒ ቤት አሰረው። እኔ ብታስረኝ ጉዳይ አይደለም፣ እውነትን ግን አቋሜን አልለውጥም። ሄሮድስ ጽድቅና ፍትህ ይነግረው ነበር። ሄሮድስም ጻድቅና ቅዱስ እንደሆነ ዮሐንስን ያውቀዋል። ነገር ግን በብዙ ነገር ያመነታ ነበር። እያወቀ በጊዜ ላይ ማላቀት ጀመረ። በጊዜ ንስሐ ሊገባ አልቻለም። የተቀባውን ሰማያዊ መልእክተኛ ዮሐንስን አላገጠበት፣ አልገደለውም። ነገር ግን ያመነታ ነበር። ምንም ማድረግ የማይችልበት ሌሊት መጣ። እንደምታውቁ ንግስናውን በሚያከብር ጊዜ ሄሮድያዳ ደነሰች። የመንግስቴን እኩሌታ ሰጥሻለሁ አላት። በእናቷም ተመክራ የዮሐንስን አንገት አሁን ስጠኝ አለችው። ደነገጠ ይላል። እምቢ እንዳይል በሹማምንት ፊት ምሏል። እሺ እንዳይል የጻድቅ ሰው ነፍስ ነው፣ መሀል አጣብቂኙ ሰይጣን ከተተው። ዮሐንስ ታላቅ ነቢይ በሄሮድስ አንገቱ እንዲቆረጥ አደረገ። በጣም ከባድ ነው። ለዚህ ሁሉ ያበቃው ምንድን ነው? በጊዜ የእግዚአብሔርን ፈቃድ ለመስራት ዳተኛ ነበረ ሄሮድስ። ንጉስ ቢሆን ካህን ቢሆን ግለሰብ ቢሆን፣ ወገኖች ሆይ በዘላለም ጊዜ ላይ የሚያላግጡት ከቅጣት አያመልጡም። ስለዚህ ነው ሰነፍ የተባሉት፣ በጊዜያቸውን አባከኑት። ተመልከቱ፣ ሁለተኛ ሚዛኑ ሙሽራው ሲመጣ ሰነፎቹ ልባሞቹን ዘይት አውሱን አሏቸው። በጀሪካን ዘይት እንደያዙ ያውቃሉ። ነው አንሰጣችሁም፣ ለራሳችሁ ግዙ፣ ለእናንተ ሰጥተን ሁላችንም ባዶ ብንቀርስ? ሙሽራው እንደ ቃሉ ነው። ያላበራ አይገባም ነግሮናል። ዘይት ያላዘ አይገባም ነግሮናል። እንደ ቃሉ እንደሆነ እናውቃለን አሉ። አያችሁ፣ የሚመኩበት በስጋ ለባሽ ነበር አምስቱ። ቶሎ ይመጣል፣ ባይመጣስ ጓደኞቻችን ዘይት ያውሱናል ብለው በስጋ ለባሽ ተመክተው ነበር። በጣም ከባድ ቅጣት። የሚመካ በእግዚአብሔር ይመካ እንደተባለ እንደ ጤዛ በሚረግፍ በሰው ልጅ ላይ አምስቱ ተመኩ። ልባሞቹ ኃጢአተኛ ክፉ አልተባሉም፣ ልባም ነው የተባሉት። በመከልከላቸው እግዚአብሔር አልወቀሳቸውም። በጊዜያቸው ሰርተዋል፣ በገንዘባቸው ነግደዋል፣ የተፈጠሩበትን ዋና ዓላማ አልሳቱትም። አምስቱ ጊዜ ካለፈ በኋላ መለመን ጀመሩ፣ አልተሰጣቸውም። ዘይት ሊገዙ ሄዱ። ገዝተው የመጡ ይመስለኛል። ገንዘብ አላቸው ማለት ነው፣ መግዣ አላቸው ማለት ነው፣ የት እንደሚገዛ ያውቃሉ ማለት ነው። ልባምና ሰነፍ የሚያሰኘን በምንመካበት ነገር ነው። ወገኖቹ በእግዚአብሔር ቃል ብቻ የሚመኩ እነሱ ልባሞች ናቸው። ትዝ ይላችኋል፣ ይኸው ልበ እግዚአብሔር የተባለ ዳዊት እግዚአብሔር ከተቆጣው በኋላ ሰይጣንም እስራኤልን እንዲቆጥር አነሳሳው ይላል። በሌላ ቦታ እግዚአብሔርም እንዳነሳሳው ተጽፏል። ሰይጣንም ሆነ ክፉ ሰዎች በእግዚአብሔር ቁጥጥር ውስጥ እንደሆኑ ይሁ ጦር የሚመዙ ሰዎች ስንት አሉኝ? መከላከያ ሚኒስትር ዮአብ ቁጠር አለው። ስለምን መቁጠር ፈለግ አለው። ባሉት ላይ እግዚአብሔር ይጨምር። ዳዊትም ለተጠየቀው መልስ አልሰጠም። እያችሁ ከእግዚአብሔር ቃል ውጪ በትዕቢት እንዳደረገው ዳዊት ያውቃል። እባክህ ለምን መቁጠር ፈለግ አለው። ዳዊትም በጦረኞች ሊመካ ፈልጎ 9 ወር ከ20 ቀን ቆጠራ ተደረገ። ይሄን ያክል 1.5 ሚሊዮን ጦረኞች አሉ አሉ። በጦረኛ ብዛት ትመካለህን ዳዊት? ኦ እግዚአብሔር ነብዩ ጋድ እንዳከለት ያለ ቅጣት አልተውህም። የሚመካ በእግዚአብሔር ይመካ ተብሏል። አንተ በጦረኞች ልትመካ ነውን? ምረጥ። 3 ዓመት ረሃብ፣ 3 ወር በጠላት እጅ፣ ለ3 ቀን በእኔ እጅ ትወድቃለህ ያለው ዳዊት፣ ምረት ለዘላለም ነውና በአንተ እጅ ልውደቃ ነው። እግዚአብሔርም የሞት መልአክ ላከለት። በሰማይና በምድር መሃል ሰይፉን መዞ 70,000 እስራኤላውያንን መቅሰፍቱ አረገፋቸው። ኦ ዳዊት ደነገጠ። መልአኩን በሰማይ አይቶታል። የመቀሰፉ ምክንያት ምንድን ነው? የእስራኤል ልጆች መውደቃቸው ምክንያት ምንድን ነው? እግዚአብሔር የቸኮለበት ቤተ መቅደስ ሳይሆን አይደለም፣ በራሱ ተመክቶ ከእግዚአብሔር ሐሳብ ውጭ ስለሆነ ነው። ጌታ ሆይ ግራና ቀኙን የማያውቁትን ሕዝብ ለምን ትገላለህ? ያጠፋው እኔ ነኝ፣ እባክህ ማረኝ አለው። እግዚአብሔርም ሰይፍን በቃ መልስ አለው መልአኩን። 70,000 ሰው ግን ሞቶ ነበር። ከዚህ በኋላ የሆነ ትገረማላችሁ። ነቢዩ ጋድ መጣ። ዳዊት አሁን ይህ ሁሉ መቅሰፍት፣ ይህ ሁሉ የአንተም ትዕቢት፣
ይሄ ሁሉ የእግዚአብሔር ቁጣ ተደምሮ አንድ ውጤት እንዳለው ልነግርህ ፈልጋለሁ። ምንድነው አለው ጋድን ዳዊት፣ ወደ ኦርናው ድማ ትሄዳለህ፣ በዛም መሠዊያ ታደርጋለህ፣ ቤተ መቅደሱ ይሰራ ዘንድ እግዚአብሔር የመረጠው ቦታ ነው አለው። የእግዚአብሔር ልብ አጀንዳ የፈጠነበት ቤተ መቅደሱ ይሰራ ዘንድ ነው። ዳዊትም ወደ ኦርናው ድማ ሮጦ ሄደ። መልአክም የተመዘዘ ሰይፍ ይዞ በኦርናው ድማ ላይ ቆሟል። በነገራችን ላይ ኦርና ማለት ልባምና ንቁ ማለት ነው። የስሙ ትርጉም ራሱ እስራኤላዊ አይደለም፣ ነገር ግን አብርሃም በሰዋበት ተራራ ላይ አስቀድሞ ያን ቦታ የራሱ አድርጎታል። ዳዊትም እየሮጠ ሲሄድ ኦርና አራት ወንድ ልጆች አሉት። ዳዊትን ሲያይ ሮጦ ሰገደለት። ለምንድን ነው ንጉሥ ወደ እኔ መጣኸው አለው። ለአንድ ጉዳይ ነው የመጣሁት። አሁን ገብቶኛል እግዚአብሔር ፕሮግራም፣ በአንተ መሬት ላይ መሠዊያ ልሰራ እፈልጋለሁ እና ምድርህን ስጠኝ አለው። ያው በሬው፣ ያው እንጨቱ፣ ያው መሬቱ በነፃ ውሰዳለሁ። ለአምላኬ መቅደስማ፣ ለአምላኬ መሠዊያማ በነፃ አልሰዋም፣ በሙሉ ዋጋ ገዛሃለሁ ብሎ ብዙ ብር ሰጠው። ዳዊትን መሠዊያውን በኦርናው ድማ ላይ ሰራ። አያችሁ፣ ስጋ በሬ እስከሚያመጣ ጊዜ ማጥፋት አልፈለገም። የኦርናን አውድማ አረደው፣ በጎቹን ከብቶቹን አረደ፣ ቀንበሮቹን ቆራረጠ እና እሳት ሳይለኩስ ከሰማይ እሳት መጣ። አይደለም ከሰማይ እሳት መጣ፣ ለዳዊትን መለሰለት። እንደምታውቁ ዳዊት ካህን አይደለም፣ ግን አጣዳፊ ስራ ሰጣለ እግዚአብሔር። ከሌላ ቦታ በሬ እስኪመጣ፣ እንጨት እስኪመጣ፣ ካህን እስኪመጣ አልተጠበቀም። የቸኮለበት አጀንዳ አለው። እግዚአብሔር ዳዊት ያቀረበውን መስዋዕት ተቀበለ። ዞር ብሎ ሲሄድ ከሰማይ ለዳዊት ድምፅ መጣለት። ዳዊት በዚህ ሜዳ ላይ በኦርና ሜዳ ላይ ቤተ መቅደሴን ትሰራለህ። የሚገርም ነው። ከዚህ ውጭ እንዳትሰራ ተጠንቀቅ፣ ይህን ቦታ እኔ ተመልክቼዋለሁ አሉ። ሊሞት ሲል ዳዊት እዚህ ያላችኋል፣ ልጁ ሰለሞን ነገሰ። በጣም ጥበብና እውቀት የተሞላው ልጄ ሰለሞን ሆይ ካህናት ስሙ፣ ህዝቡ ሁሉ ስሙ፣ በአደባባይ ልናገር፣ ልጄ ሰለሞን የተወለደው የሚኖረው ባለጠጋ ነው፣ ጠቢብ ነው፣ እውቀትና ጥበቡ በምድር ሁሉ የሚሆን ነው። ነገር ግን ዋናው እሱ አይደለም። ልጄ ሰለሞን ቤተ መቅደሱን ትሰራ ዘንድ እግዚአብሔር መርጦሃል። ጥበብ እሱን ለማገዝ ነው፣ ሀብት እሱን ለማገዝ ነው። ልጄ ሰለሞን ሆይ 1,000,000 ብር ይኸው እሰጣለሁ፣ ብዙ የተጠረበ ድንጋይ እሰጣለሁ፣ ብር እሰጣለሁ፣ ወርቅ እሰጣለሁ፣ ድንጋይ እሰጣለሁ። ልጄ ግን ተጠንቀቅ። እንዲያውም አላምነውም ይህን ልጅ ትኩረቱን ወደ ሌላ እንዳያደርግ ከመቅደሱ ውጭ። እናንተ ካህናት አግዙት፣ ብላቴና ነውና አግዙት። ያለኝን ጥሪት ሁሉ የማረኩትን ወርቅ ዘውድ አላረኩትም፣ የወርቅ አልጋና ማንኪያ አልሰራሁበትም፣ ለመቅደሱ አዘጋጀው። እሰራ ዘንድ ፈልጌ ነበር፣ ከጦርነት የተነሳ ፋታ አጣው። ልጄ ሰለሞን ሆይ መቅደሱን ትሰራ ዘንድ መርጦሃልና በርታ። ይኸው ከሊታውያን ፈሊታውያን ካህናት ሁሉ አሉ። እኔም ይኸውልህ ስንቅ አዘጋጅቼልሃለሁ፣ ማቴሪያል አዘጋጅቼልሃለሁ። በእግዚአብሔር ጣት የተጻፈ ማስተር ፕላን ይኸው፣ የኦርና አውድማ ይኸው። ምንም የሚጎልህ የለም ልጄ ሆይ ጠንክረህ ስራው ብሎ ዳዊት አንቀላፋ። ሰለሞንም በሞሪያም ተራራ በኦርና አውድማ ላይ ቤተ መቅደሱን ይሰራ ዘንድ ጀመረ ይላል። የሚገርም ነው። ተሰርቶ ሲፈጽም የእግዚአብሔር ክብር ሞላበት ይላል። ታውቃላችሁ በዓለም ሁሉ ያቺ መቅደስ የክርስቶስ ምሳሌ ሆና አይደለም፣ መስኮት ከፍተው ወደ መቅደሷ ቢጸልዩ እንኳ እንዲሰማ፣ ጦርነት ቢሆን እንዲሻር፣ ረሃብ ቢሆን ጥጋብ እንዲሆን፣ ወደ መቅደሱ ለጸለየ ሁሉ እግዚአብሔር ቃል ኪዳን ገባለት። ዛሬ ብሉይ ኪዳን መቅደስ የለም እንደምታውቁ። የእግዚአብሔር አጀንዳ በአዲስ ኪዳን ምንድን ነው? እየሞተለትና የተነሳለት የክርስቶስ ወንጌል ነው። ኢየሱስ እስኪመጣ እንድንሰብክ ድረስ ጊዜና ጉልበታችን ሁሉ እንድናውል ነው። ነገር ግን እምቢ ካል ወገኖች ሆይ እግዚአብሔር የፍትህ አምላክ እንደሆነ ልነግራችሁ እፈልጋለሁ። ሙሽራው ሲመጣ ጌታ ሆይ ጌታ ሆይ አሉት። ጌትነቱን እውቅና ሰጥተዋል። እባክህ ክፈትልን አሉት። አመፀኞች አላውቃችሁም። ለምን? የተፈጠራችሁበትን ዓላማ ስታችኋል። ጊዜና ጉልበት አባክናችኋል። ውጡልኝ አለ። ቁጣው ነደደ። አየህ፣ ለሙሽራው ምጽአት ጊዜና ጉልበታቸውን ያላባከኑ ወደ ጌታቸው ደስታ ገቡ። ዛሬ መልእክት ምንድን ነው ብትሉኝ ወገኖች ሆይ የምንኖረው ለአንድ ጉዳይ እንደው ልነግራችሁ እፈልጋለሁ። እግዚአብሔርን የሚፈሩና የተወደዱ ባለስልጣናት ሰጠን። ይህ የእግዚአብሔር ጊዜ ነው።
የመጎብኘቷን ጊዜ አላወቀች እስራኤል። አምላክ አለቀሰላት። አላዛር ሲሞት ድምፅ የሌለውን ባን ያፈሰሰው ስቅስቅ ብሎ ያለቀሰው የመጎብኘትሽን ዘመን አላወቅሽም። ጊዜ አለማወቅ አምላክን ያስለቅሳል። ወገኖች ዛሬ እላለሁ፣ ይህ ዘመን የኢትዮጵያ የክብር ዘመን ነው። የሞትን መልአክ በቃ ብሎ መቅደሱን እንዲሰራ ዳዊትን እንዳስቸኮለ መቅሰፍት በቃ የሚባልበት አዋጅ የወጣበት ጊዜ ነው። የተወደዱ መሪዎችና እግዚአብሔርን የሚፈሩ ሰጥቶም ሳለ ብና ለምጥ ወገኖች ሆይ ኦ ፍትህ የሚበይን አምላክ ይመጣል። ሂሳብ ኦዲት ያደርገናል። በጊዜ ኦዲት ያደርገናል። በሪሶርስ ኦዲት ያደርገናል። በተሰጠን ጉልበትና ጊዜ ለራሳችን ብንኖር የሚያስፈራ ፍርድ ከፊታችን አለ። በክርስቶስ ርኅራኄ እለምናችኋለሁ፣ የእግዚአብሔር ዋና አጀንዳ በመስቀል ላይ ሞተና የተነሳው የክርስቶስ ወንጌል ነው። ከፀሐይ መውጫ እስከ መግቢያው ድረስ ይሰበክ ዘንድ ነው። ሌላው ሁሉ እግረ መንገድ ነው። እግዚአብሔር በእስራኤል ላይ ለምን ተቆጣ? የማይሆን ሰው እያነገሱ ሰውየውን ረፍት ሰጡት። የተቀባው ዳዊት ቤተ መቅደስ እንዳይሰራ አዋከቡት። እግዚአብሔርን በእስራኤል ላይ ተቆጣ። ሰበብ ፈለገባቸው። ሰባሽ ሰው ወደቀ። በመቅደሱ ላይ እንቅፋት ለሚሆኑ ሁሉ ኦ ወገኖቹ የከባድ ነው። ስለዚህ በተቻለን መጠን በተሰጠን እድሜ በተሰጠን ገንዘብ ሁሉ የክርስቶስ ወንጌል በኢትዮጵያ ላይ ገዢ ይሁን። እግዚአብሔር የጉብኝት ሰዓት የማያልፍባት የጉብኝት ሰዓቷን አውቃ የአምላክ ፈቃድ የምታደርግ ቤተክርስቲያን በኢየሱስ ስም ትሁን። ሁላችን ወገኖች ሆይ የሚመካ በእግዚአብሔር ቃል ይመካ እንደተባለ እግዚአብሔር እንደ ቃሉ ነውና እንደ ቃሉ እየፈራ ነው። ጊዜያችን ሳናባክን በሚመጣ ጊዜ በሙላት ወደ እግዚአብሔር መንግስት መግባት ይሁንልን። ይህን የተወደደ ቦታ እግዚአብሔር ይባርክ። እነሆ በዚህ ያላችሁን ሁሉ ቅዱሳን እግዚአብሔር ይባርክ። እንጸልያለን። ጌታ ሆይ አመሰግናለሁ። እነሆ ለምን እንደምንኖር እንዴት እንደምንኖር ነግረህናል። በዘመናችን ያንተ ሐሳብ ተፈጽሞ በፊት በቆምን ጊዜ ከታመኑ ልባም ሚዜዎች ተርታ እንድንሆን በጥቂቱ ታምነሃል በብዙ ሾመሃለሁ ከሚባሉ እንድንሆን ዘመናችን በከንቱ እንዳያልቅ እግዚአብሔር አምላክ ሆይ ከቃል ውጪ እውቀት የሌለው ትጋት እንዳናሳይ ለዚህ የተሾሙትን ረፍት በማሳጣት ጌታ ሆይ ከመጸለይ ይልቅ እንዳናዋክብ የመዳን ቀናችን እንዲገባን ያስነሳሃልን ሰዎች እንድንረዳ በኢየሱስም በጸጋ እርዳ። ስለነበረን ጊዜ እናመሰግንሃለን። ስለ ስምህ ብለህ ስማን። አሜን። ክርስቱ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እግዚአብሔር አምላክ አብዝቶ ይባርኮት። ይህ ቀን ለወንጌል አማኞች ልዩ ቀን ነው። በዚህ ልዩ በሆነው ቀን ክብር ለኢየሱስ ይሁን። በደንብ እናጨበጭባለን ለጌታ። ሃሌሉያ። የብዙ አባቶቻችን እንባ የብዙ እህቶች እናቶች ጸሎት የአባቶች ጸሎት ያመጣው ፍሬ ነውና በዚህ ታሪካዊ ቀን እዚህ የተገኛችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ። ቀጣይ ፕሮግራማችን የሚሆነውን አስተዋውቃለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ወደዚህ መጥተው ፕሬዝዳንቱን ይጋብዙና በፕሬዝዳንቱ አማካኝነት የዕለቱ የክብር እንግዳችን ንግግር ካደረጉ በኋላ የመሰረት ድንጋይ የምንጥልበት ነው። ከዛ በኋላ መሪዎቻችን ንግግር አድርገው ሲያበቁ ምናልባትም ሁላችንም ወደዚህ ብንሄድ ጥሩ ነበር። ነገር ግን እዚህ ፊት ለፊት ያሉት የክብር እንግዶቻችን መሰረት ድንጋይ ከሚያስቀምጡት ጋር አብረን እንሆናለን። ከዛ በኋላ በዝማሬ በቡራኬ ፕሮግራማችን እንጨርሳለን። በዚሁ መሰረት በቀጥታ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ወደዚህ መጥተው ፕሬዚዳንቱ እንዲጋብዙ ጠይቃል። እግዚአብሔርን እናመሰግናለን። እጅግ ደስ የሚል የተለየ ታላቅ ቀን እግዚአብሔር ሰጥቶናል። ክብር ለስሙ ይሁን። የአዲስ አበባ መስተዳደር ከንቲባ የተከበሩ ወይዘሮ አዳነች አበቤ፣ የተከበሩ ዶክተር ጣሰው ገብሬ የካውንስላችን ፕሬዚዳንት፣ ከፍተኛ የመንግስት ኃላፊዎች፣
በተለይም የኢንሳ ዋና ዳይሬክተር የተከበሩ ዶክተር ሹመቴ ግዛው፣ ለአብያተ ክርስቲያናት መሪዎች፣ እናቶች፣ አባቶች፣ ኢትዮጵያ መጽሐፍ ቅዱስ ማህበር፣ ወርልድ ቪዥን፣ ከተለያዩ ባንኮች ብራቸውንም ጭምር ይዘው የመጡ ይመስለኛል። ሌሎች ተባባሪ ከካውንስሉ ጋር አብራችሁ የተሰለፋችሁ እህቶቼ፣ ወንድሞቼ፣ በዚህ የተገኛችሁ ለእኔና ለእናንተ ይህ ቀን እንደ ቀላል የምናየው ቀን አይደለም። የአባቶቻችን እንባ፣ የእናቶች የዘመናት ለቅሶ መልስ ያገኘበት፣ እኛም እግዚአብሔር ረድቶን የአይን ምስክር የሆንባት የተለየች ቀን፣ በዚህ ቦታ መሰረት ድንጋይ የምናስቀምጥባት ታላቅ ቀን ስለሆነች እጅግ ደስ ይለኛል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ሁላችሁንም በታላቅ አክብሮት እንኳን ለዚህ ቀን አደረሳችሁ ለማለት እወዳለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራች ጉባኤውን በማድረግ ከተቋቋመ 2 ዓመት በትናንትናው ዕለት ሆነ። ትናንትና 2 ዓመት ይሆነዋል። በዛሬ ዕለት ደግሞ በጋራ ለመቆማችን ምልክት የሚሆን የሁላችን የሆነ የኛ የምንለው ህንፃ ለመስራት የመሰረት ድንጋይ ለማስቀመጥ በዚህ በመገኘታችን ዕለቱን ደግሞ ልዩ ያደርገዋል። ከሁሉ አስቀድመን ግን ለዚህ ሁሉ ያበቃንን የነገስታት ንጉስ እግዚአብሔር ክብር፣ ምስጋና፣ ወዳሴ ይሁን እንላለን። የአዲስ አበባ መስተዳድር መሪዎችን በሙሉ በተለይም ውሳኔው ተግባራዊ እንዲሆን ቁርጠኛ እርምጃ በመውሰድ ለዚህ እንዲደርስ ያረዱንን እህታችንን ወይዘሮ አዳነች አበቤን ከልብ እንድታመሰግኑልኝ በአክብሮት እጠይቃለሁ። በኋላ ፕሬዚዳንቱ የሚናገሩት እንዳያጡ አንዳንዱን እተውላቸዋለሁ። ለዛሬም እንድንደርስ ሌት ተቀን በእነዚህ ጥቂት ቀናት ውስጥ ይህ ሁሉ ለማድረግ መሬቱን ለማስተካከል የደከሙትን የመስተዳደሩ ሰራተኞች፣ የካውንስሉ ሰራተኞች እግዚአብሔር አብዝቶ ይባርካችሁ እንላለን። ቀሪው ቦታም ጸድቶ እንደሚሰጠንና በሙሉ ኃይላችን ወደ ስራ በአጭር ጊዜ ውስጥ እንደምንገባ አንጠራጠርም። ህንፃው ለህዝባችን ይህ ህንፃ ከድህነት መውጣትና ለሀገር እድገት ለመስራት መነሳታችንን የሚያሳይ ለጽርቅ ለፍትህና ለእውነት ድምጻችንን ከፍ ልናደርግ አብረን መቆማችንን የሚያመለክት ምልክት ይሆናል። ከዚህም በተጨማሪ ዘላቂ ሰላም ሰፍኖ የህዝቦቻችን አንድነት እንዲጎለብት ያለ ረፍት መስራት እንዳለብን የሚያሳስበን የሚነግረን ባየን ቁጥር ህንፃውን ቋሚ ምልክት ይሆናል ብዬ ተስፋ አደርጋለሁ። ለዚህም ብቸኛው መፍትሄ ደግሞ የሰላም ብቸኛው፣ የጽርቅ ብቸኛው፣ የእውነት ብቸኛው፣ የፍትህ ብቸኛው መፍትሄ ወንጌል፣ ወንጌል፣ ወንጌል ብቻ ነው። እውነተኛው የክርስቶስ እውነ ኢየሱስ ወንጌል ሊሰበክበት ወንጌልን ሰብከን አስተምረን የሰበክነውን ለመኖር ቃል የምንገባበትም ቃል ጊዜ መሆን አለበት። መስበኩ ብቻው ምን ያደርጋል? መናገሩ ብቻው ምን ሊሆን? የምንሰብከውን የምንኖር፣ ለህዝባችን ሰላም የምንቆም፣ ለተቸገሩት ድምፅ የምንሆን፣ ድምፅ ለሌላቸው ድምፅ አልባ ለሆኑ
ድምጽ ለየምንሆንበት ጊዜና ዘመን እንዲሆን እግዚአብሔር ጸጋውን ያብዛልን በአንድነትም በፍቅሩ ተክሎ ያቆመን ላለሁኝ። ስለዚህ እነን ህንጻ ለማቆም ሁላችንም አሻራችንን ለማስቀመጥ እንድንረባረብ ጥሪን በጌታ በኢየሱስ ክርስቶስ ፍቅር ያስተላልፍኩ። በመጨረሻም ኑ ለእግዚአብሔር ክብር፣ ኑ ለህዝባችን ጥቅም የሚያገለግለውን ይህንን ህንጻ የአንድነታችን አርባ አብረን እናቁም፣ አብረን እንስራ። በአንድነት ለፍቅር እንቁም፣ በአንድነት ለሰላም እንቁም። እና ጥሪያችን የካውንስሉ የሁላችንም ይሄው ነው። ከልብ አመሰግናለሁ። እግዚአብሔር እዚህ አድርሶናል። ገና ትልቅ ነገር እናያለን፣ ገና እናያለን። ይህች ምድር ሌላ ምድር ትሆናለች፣ የረፍት ምድር ትሆናለች፣ የሰላም ምድር ትሆናለች። ህዝብ እጅ ለእጅ ልብ ለልብ ተሳስሮ የሚኖርባት የሚያድግባት ከፍ የሚልባት የሚባረክባት ምድር እግዚአብሔር ያደርጋታል። ይህንን እንግዲህ ካልኩ በኋላ በጊዜያችን ለመጠቀም የካውንስላችንን ፕሬዚዳንት ዶክተር ጣሰው ገብሬ ልክ እንደኔ በኔ ቁመት ልክ የሚናገሩ ነው የሚሆነው። ስለዚህ በአክብሮት ወደዚህ ጋብዛለሁ። የአዲስ አበባ ከተማ አስተዳደር ከንቲባ እና የዕለቱ የክብር እንግዳችን የተከበራችሁ የፌዴራል እና የአዲስ አበባ ከተማ አስተዳደር የመንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የቤተ እምነት እና የወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎች እና አገልጋዮች፣ እንዲሁም ጥሪ የተደረገላችሁ እንግዶቻችን፣ ጥሪያችንን አክብራችሁ ስለተገኛችሁ በካውንስሉ እና በራሴ ስም የከበረ ምስጋናዬን አቀርባለሁ። ከሁሉ በማስቀደም ለዚህ ድንቅ ቀን ላደረሰን አምላካችንና አባታችን እግዚአብሔር ክብርና ምስጋና ለስሙ ይሁን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ከተቋቋመበት ጊዜ አንስቶ በርካታ ስራዎችን አከናወነ ሲሆን ከነዚሁ መካከል አንዱ የሆነው ካውንስሉ ተቋማዊ የሆነ አደረጃጀት እንዲኖረውና በአዋጅ የተሰጠውን ተግባርና ከፍተኛ ኃላፊነት ወደ ስራ መለወጥ የሚችልበትን የአሰራር ስርዓት በመዘርጋት በእቅድ የሚመራ በአገር ውስጥና በመላው ዓለም የሚገኙ የወንጌል አማኞችን በማሳተፍ እና በማስተባበር ቤተክርስቲያን ከመንፈሳዊ አገልግሎቷ በተጨማሪ ሁለንተናዊ በሆነ መልኩ ለሰው ልጆች ሁሉ በረከት፣ ለእግዚአብሔር ክብር የሚሆን ስራዎችን በአገር ውስጥና በውጭ በመላው ዓለም ምሳሌ በመሆን የወንጌል አማኞችን መወከልና የጋራ ድምጽ መሆን የሚችል ተቋም እንዲሆን ከፍተኛ ርብርብ በማድረግ ላይ ይገኛል። የካውንስሉ በአዋጅ መቋቋም መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ እና አገራዊ የሆኑ ዘርፈ ብዙ ፋይዳዎች አሉት። እነዚህን ፋይዳዎች ወደ ተግባር ለመቀየር እንዲያስችለው ካውንስሉ 5 የትኩረት መስኮችን፣ 21 ስትራቴጂያዊ የሆኑ ግቦችን እና 8 ፕሮጀክቶችን እና ፕሮግራሞችን በመንደፍ እንዲሁም ከ5 ዓመቱ ስልታዊ እቅድ የተቀዳ ዓመታዊ እቅድ በማዘጋጀት ተግባራዊ እያደረገ ይገኛል። ዛሬ በአዲስ አበባ ከተማ አስተዳደር ካቢኔ ተወስኖ በተወሰነ ቦታ በተሰጠን ቦታ ላይ ሆነን የመሰረት ድንጋይ የማስቀመጥ መርሃ ግብር ስናከናወን መታሰቢያነቱ በኢትዮጵያ ምድር አዲስ አበባን ጨምሮ ወንጌልን በማስተማር ዋጋ ለከፈሉ፣ ደማቸውን ላፈሰሱ፣ በዱር በገደል ተዘዋውረው የዛሬቱ ቤተክርስቲያን እንድትኖር ከጌታ የተቀበሉትን አደራ ለትውልድ ያስተላለፉ ቀደምት የቤተ ክርስቲያን እምነቶች አባቶች ይሁን። ዛሬ
ዛሬ በህይወት ባይኖሩም ታሪካቸው መቼም ሳይረሳ ተመዝግቦ ለቀጣዩ ትውልድ ይተላለፋልና እንደ ካውንስሉ ዛሬ ላይ ያለው ትውልድ የቀደምት አባቶች እውነትን አንግበው ለእውነት ኖረው ዘመን ተሻጋሪውን ወንጌል አስተላልፈው የቤተ ክርስቲያንን ቁመና መጽሐፍ ቅዱሳዊ በሆነው ቅኝት ቃኝተው እንዳለፉ ሁሉ የዛሬዋን ቤተ ክርስቲያን የተረከበችውን ወንጌል ለሚቀጥለው ትውልድ በማስተላለፍ ከመንፈሳዊ አገልግሎቷ ባሻገር በሁለንተናዊ አገልግሎት ዘርፍ በተለይም በሰላም እሴት ግንባታ ላይ ቀዳሚውን ስፍራ በመያዝ ምሳሌ መሆን ይጠበቅባታል፣ ይገባታል። የወንጌል አማኞች በኢትዮጵያ ታሪክ ውስጥ ከመቶ ዓመታት በላይ ታሪክ እንዳለን ሁሉ በዚህ ቦታ የሚከናወነው ግንባታ ለመንፈሳዊ አገልግሎት ብቻ ሳይሆን ለከተማው ማህበረሰብ መንግስታዊና መንግስታዊ ላልሆኑ ተቋማት አገልግሎት ሰጭ የሆኑ አዲስ አበባን እና አገሪቱንም የሚመጥን እጅግ ዘመናዊ የሚባል ህንጻ የሚገነባበት ነው። ዛሬ ይህንን የግንባታ ማስጀመሪያ የመሰረት ድንጋይ የምንጥለው በመጽሐፍ ቅዱሳችን ውስጥ የሰማዩ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን በሚለው መለኮታዊ ቃልና መርህ በመመስረት ነው። እኛም ተክተን በመስራት የድርሻችንን እንወጣለን፣ አምላካችንን በማከናወን እንደሚፈጽምልንና እንደሚያሳካልን ሙሉ እምነት አለን። በመሆኑም በአገር ውስጥ እና በመላው ዓለም የምትገኙ የወንጌል አማኞች ቤተ እምነቶችና ምእመናን እንዲሁም ዛሬ በዚህ ፕሮግራም የታደማችሁም ያልታደማችሁም አጋሮቻችን ሁላችሁ ለዚህ ህንጻ ግንባታ በጸሎት፣ በእውቀት፣ በሙያ ችሎታና ክህሎት፣ በጉልበት፣ በገንዘብ፣ በአይነት ልክ ለመገናኛ ድንኳን፣ ለቤተ መቅደሱ ስራ እንዲሁም ለኢየሩሳሌም ቅጥሮች ስራ የተደረገው አይነት ርብርብና ትብብር ስለሚያስፈልግ የበኩላችሁን አሻራ እንድታኖሩ በጌታ ፍቅር እጠይቃለሁ። ይህ የግንባታ ስራ ችሎታ፣ ጥበብና የልብ ፈቃድ የሚጠይቅ ታላቅ ስራ እንደመሆኑ በዘጸአት ምዕራፍ 36 ቁጥር 2 ላይ አነባዋለሁ። ከዚያም ሙሴ ባስልኤልንና ኤልያብን እንዲሁም እግዚአብሔር ችሎታ የሰጣቸውን መጥተው ስራውን ለመስራት ፈቃደኛ የሆኑትን ጥበብ ያላቸውን ሰዎች ሁሉ አስጠራ በሚለው መሰረት እግዚአብሔር ችሎታ ለሰጣችሁ ጥበቡም ላላችሁ የጌታ ባሪያዎችና አገልጋዮች ጥሪያችንን በትህትና እናቀርባለን። ይህንን ቦታ ለሰጠን የአዲስ አበባ ከተማ አስተዳደር ካቢኔ ከፍተኛ ምስጋናችንን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም አቀርባለሁኝ። እናንተም እንድታመሰግኑልኝ በተለይም ቄስ ደረጀም እንዳሉት ለህዝብ ተግባራዊነት አበክሮ የሰሩትን ክብርት ከንቲባዋን በጌታ ስም እንባርካቸዋለን። እናንተም አመስግኑልን። ይህ ፕሮግራም እንዲሳካ የለፋችሁትን ያስተባበራችሁትንና ያሳካችሁትን ሁሉ ከካውንስሉ ጽህፈት ቤትና ከከተማው መስተዳደር ጀምሮ እውቅና እንሰጣለን። እናመሰግናችኋለን። ጌታ ይባርካችሁ እንላለን። ከዚህ በመቀጠል የዕለቱ የክብር እንግዳ ክብርት ወይዘሮ አዳነች አቤቤ ንግግር እንዲያደርጉ እና የመሰረት ድንጋይ የማኖር ስርዓቱን እንዲፈጽሙልን በታላቅ አክብሮት ወደ መድረኩ ጋብዛለሁ። አመሰግናለሁ። እንደምን አላችሁ? እባካችሁን ቁጭ በሉ። የተከበሩ ዶክተር ጣሰው ገብሬ የካውንስሉ ፕሬዝዳንት፣ የተከበራችሁ የእምነት የቤተ እምነት መሪዎች፣ የተከበሩ ዶክተር ሹመቴ የኢንሳ ዋና ዳይሬክተር፣ እዚህ የተገኛችሁ እንግዶች ምእመናን፣ ከሁሉ አስቀድሜ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። ይሄ ቦታ ለካውንስሉ
አገልግሎት እንዲውል የተወሰነው በ2012 ነው። በወቅቱ ውሳኔውን ያስተላለፉት የወቅቱ ምክትል ከንቲባ ኢንጂነር ታከለ ኡማና ካቢኔያቸው ምስጋና ይገባቸዋል። እኛ ደግሞ ውሳኔውን ተግባራዊ በማድረግ በኩል ከ2012 እስከ 2014 ፈይቶብናል። በዚህ በኩል እንደምንም ዛሬ ላይ መድረስ በመቻላችን ከኔ ቀድሞ የተናገሩት ዶክተር ጣሰውና ቄስ ደረጀ እንደተናገሩት እኔም ደስ ብሎኛል። ነገር ግን በመንግስት ቤት ቅንነት፣ አገልጋይነት ሁሉን በእኩል አይን የማየት አካሄድና አሰራር እንዲዳብር ጸልዩ፣ ስሩም፣ አስተምሩ። የዚህ ካውንስል መመስረት ብዙ ትርጉም አለው፣ ብዙ ጥቅምም አለው ብለን እናምናለን። ከሁሉ በላይ ከመከፋፈል በአንድነት የመቆም በአንድነት መቆምና በአንድነት መስራት ደግሞ ተጽዕኖ ለመፍጠር እጅግ በጣም አስፈላጊ ነው። ተጽዕኖ ልንፈጥርበት የሚገባ በምድራችን ላይ ብዙ ነገሮች አሉ። ጥቂቶቹን እንኳን ባነሳ በተለይም በሀገራችን ሰላም ጉዳይ በሀገራችን በመከባበር የእሴቶቻችን ማደግ መዳበር መጠበቅ በኩል ብዙ ስራዎች ያስፈልጉናል። በተለይም ግብረ ገብነት በዚህ ወቅት የሚታዩ የሞራል ልሽቀት ከትውልድ ላይ እንዲነሳ በማድረግ በኩል ቤተ እምነቶች በትክክል ማስተማር ትውልድን መገንባት ማብቃት ትልቅ ኃላፊነት አለባቸው። በመንግስት በኩል ብቻ በመናረገው ጥረት ይሄንን ውጤት ልናመጣው አንችልም። ለትውልዳችን ደግሞ ይሄ በጣም ያስፈልገናል፣ መሰረታዊ ጉዳይ ነው። ይሄንን ይዘን ነው ሌሎች ስራዎቻችንን በብቃት ልንሰራ የምንችለው፣ ውጤታማም ለማድረግ የምንችለው፣ እናንተንም በትክክል ማገልገል የምንችለው፣ ሀገራችንንም ወደ ምንለው የብልጽግና ጉዞ ለማድረስ የምንችለው። ስለዚህ በዚህ በኩል ይሄንን ስራ ለመስራት ይህንን ስፍራ ማግኘታችሁ አንድ ድጋፍ ሊሆን ይችላል፣ በተጨማሪ ሁኔታዎችን ሊያመቻች ይችላል። ነገር ግን ስራውን በሁሉም ዘርፍ በመስራትና በማስተባበር በኩል ኃላፊነታችሁ ትልቅ ነውና ይህንን እንደምትወጡ ደግሞ በእውቀትም መመራት እንዲሆን እንደምትሰሩ ትልቅ እምነት አለን። ከሁሉ በላይ ከተማችን በተለያየ ሁኔታ የቤተ እምነቶችን ጥያቄዎች በመመለስ በኩል ብዙ ስራዎችን እየሰራች ነው የምትገኘው። እኛ በመስራት በኩል ያለንን ጥረት አጠናክረን እንቀጥላለን። ቤተ እምነቶችን እኩል በማየት እኩል በማገልገል መሰረታዊ የሆኑ አሰራሮችን እየዘረጋን ያለነው በተለይም ከሃይማኖት ካውንስሉ ጋራ በመተባበርና በመቀራረብ ነው የምንሰራው። እናንተ ደግሞ በቤተ እምነቶች መካከል ያለው መከባበር ያለው መተባበር እንዲዳብር ከእናንተም የሚፈለገውን ኃላፊነት ተወጡ ለማለት እወዳለሁ። ትውልድ እንደዛ ሲገነባ ነው አገራችን ማደግ የምትችለው፣ ለእግዚአብሔርም ስራ ምቹ መሆን የሚችለው። በመገፋፋት በመከፋፈል በመናናቅ ወይም ደግሞ በተለያዩ እኩይ በሆኑ አካሄዶች ሀገራችን ለውጥ ልታመጣ አንችልም። ስራዎቻችንም በፍጥነት ሊሰሩና ውጤታማ ሊሆኑ አይችሉም። ሁሉም በዚህ በኩል ኃላፊነቱ መወጣት እንዲችል የእናንተ በዚህ በኩል በጥንካሬ መንቀሳቀስ የእናንተ በዚህ በኩል በቀዳሚነትና በምሳሌያዊነት መራመድ እጅግ በጣም አስፈላጊ ነው። ደግሞ ምሳሌ ሆናችሁም እንደምትሰሩ ሌሎችም መንገድን እንደምትመሩ እንደምታሳዩ ተስፋ አለን ብቻ ሳይሆን እምነት አለን። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልን። በአዲስ አበባ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ የመሰረት ድንጋይ የማስቀመጥ ስነ ስርዓት ተከናውኗል። ክብር ለእግዚአብሔር ለአምላካችን ይሁን። እዛው
እንደቆሙ ቄስ ዶክተር ዮናስ ይገዙ ጸሎት ጸልዩና እዚህ ታላቅ ግዜ በክተዋል ማናስ ቦታ ጌታ ሆይ ንግዜ አንተ አምላካችን ግራሰክ ገና ልክና አስገራሚ ነገር ደግሞ በባሪያዎች ተጠቅመህ ታደርጋለህ ይሄንን የመሰረት ድንጋይ እግዚአብሔር ሆይ በእምነት እነሆ ታግመና ቅዱስ እግዚአብሔር አንተ አምላካችን እንደምታከናውንልን በማሰብ ነሆ ይህንን ሥራ እንጀምራለን ብለን ተነስተናል። ወርቁም ብሩም የአንተ ነው። ካለበት አንተ ጌታ እግዚአብሔር ሆይ እንደ ፈቃድህ ታመጣዋለን። ነገር ግን ጌታ እግዚአብሔር ሆይ ለዚህ ደግሞ ሰዎችን ታደጋ ዘንድ የምትጠቀምባቸውን አገልጋዮች ታስነሳ ዘንድ ቅዱስ እግዚአብሔር እንለምንሃለን። ክብር ሁሉ ለአንተ ለአምላካችን ይሁን። ነሆሉን አሳልፈን ለአንተ ሰጠን። አቤቱ እግዚአብሔር ሆይ ብዙ እንደሰማነው ተደንጋገን። ዛሬ በዚህ ስፍራ ከተሰብሰብንበት ጊዜ ጀምሮ እየተባለ እንዳለው ይህ አገልግሎት ከዚህ ስፍራ የሚወጣው አገልግሎት የጽድቅ አገልግሎት ይሁን። ጽድቅና ሰላም፣ ፍቅር፣ አንድነትና ህብረት ምድራችንን ይሸፍን። ክብር ሁሉ ለአንተ ለአምላካችን ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ያለ የለምና ካሉ የጸና